ተቋራጮች ውስጥ የተገነቡ ናቸው። አጠቃላይ ርዝመታቸውም 16 ኪሎ ሜትር ሲኖራቸው የመንገዶቹ መጠናቀቅም የመዲናዋን የመንገድ ሽፋን ከ21 ከመቶ በላይ እንዲደርስ አስችሏል። ከስምንቱ መንገዶች ውስጥም 4.9 ኪሎ ሜትር ርዝመት ያላቸው ከደጃችው አቡነ ጴጥሮስ ከአቡነ ጴጥሮስ አውቶቡስ ተራና ከአውቶቡስ ተራ በአብነት እስከ ልደታ ከፍተኛ ፍርድ ቤት ያሉትን የመንገድ ፕሮጀክቶች የከተማዋ ከንቲባ ድሪባ ኩማ መርቀዋል። ከንቲባ ድሪባ ኩማ በዚሁ ጊዜ እንዳሉት በመዲናዋ ለዘመናት ተከማችተው የነበሩትን ማህበራዊና ኢኮኖሚያዊ ችግሮች ደረጃ በደረጃ በመፍታት ከተማዋን ለነዋሪዎቹ ምቹና ተስማሚ እንድትሆን ብሎም ዓለም አቀፍ ተቀባይነቷን ይበልጥ ለማሳደግ የከተማ አስተዳደሩ ጥረት በማድረግ ላይ ስለመሆኑ ተናግረዋል። ይህም ባለፉት 25 ዓመታት መንግስት የሰው ትክክለኛ ልማት ፖሊሲ የከተማን የመንገድ ሽፋን ከነበረበት 6% ወደ 21% ማሳደግ አስችሏል ብሏል። ይህም የከተማን ገጽታ ከመቀየር ባለፈ ለበርካታ የከተማ ወጣቶች የስራ እድል በመፍጠር ኑሯቸው እንዲሻሻል ጉልህ ሚና አበርክቷል ነው ያሉት ከንቲባ ድሪባ ኩማ። በጥቂት ዓመታት በመዲናችን ባከናወናቸው የመንገድ ግንባታ ስራዎቻችን አመርቂ ውጤት ከማስመዝገባችንም በላይ በዘርፉ ለዜጎች ሰፊ የስራ እድል በመፍጠር ስራጥነትን ትርጉም ባለው ደረጃ መቀነስ ተችሏል። ለአብነትም ከ2002 ዓ.ም ጀምሮ እስካሁን በከተማችን በኮብልስቶን መንገድ ስራ ከ164,000 በላይ ወጣቶችና ሴቶች ተጠቃሚ ማድረግ ተችሏል። የ129 ዓመት እድሜ ባለጸጋዋ መዲናችን አዲስ አበባ ከ25 ዓመት በፊት ከ1500 ኪሎ ሜትር የማይበልጠውን የከተማዋን የመንገድ ሽፋን አሁን ላይ 5700 ኪሎ ሜትር በማድረስ አጠቃላይ ሽፋኑ 21 ከመቶ ማድረስ መቻሉን የተናገሩት የአዲስ አበባ መንገዶች ባለስልጣን ዋና ስራ አስኪያጅ ኢንጂነር ፍቃድ ኃይሌ ከዚህ ውስጥም 78 ከመቶ ባለፉት 18 ዓመታት የተገነቡ ስለመሆናቸው ተናግረዋል። የመንገድ ግንባታ ብዙ የሚያንበሩ በርካታ ማሽነሪ ባለሙያ የሚጠይቅ ነው። ባለፉት 18 ዓመታት የተገነቡት መንገዶች ከ1985 ዓ.ም በፊት ከተገነቡት አጠቃላይ ርዝመታቸው 1500 ኪሎ ሜትር ብቻ ከነበሩት መንገዶች ጋር ሲነጻጸር እጅግ ከፍተኛ የሆነ የመጠንና አይነት የታየበት የመንገድ ስራ ግንባታ ስራ ተከናውኗል። የከተማ አስተዳደሩ በከፍተኛ ወጪ የሚገነባቸውን እነዚህ መንገዶች የከተማዋ ህዝብ በባለቤትነት በመንከባከብና በመጠበቅ መንገዶችን ከጉዳት እንዲታደግም ነው የከተማዋ ከንቲባ ድሪባ ኩማ ያሳሰቡትም።